ተማሪዎች እንደምናላችሁ አሁን የምንሰራው ጥያቄ 4x ሲደመር 3 ያንሳል ከኔጌቲቭ 1 ወይም በእንግሊዘኛ 4x plus 3 is less than negative 1 ይለናል እና የዚችን ቫሪያብል ወይም ተለዋዋጭ ዋጋዎች እንበላቸው ምክንያቱም ኤክስን የኤክስን ቅድመ ሁኔታዎች የሚያሟሉትን ዋጋዎች እንድናገኝ ነው የተጠየቅ ነው ማለት ነው እና በመጀመሪያ ኤክስን ለብቻዋ ለማስቀመጥ ሲባል እቺ ሲደመር 3 የምትለዋን ማስወገድ አለብን ስለዚህ እቺን ለማስወገድ ምን ማድረግ አለብን ሲደመር 3 ከተባለ ሲቀነስ 3 ማድረግ አለብን ይሄኛው በleft hand side ወይም በግራ በኩል ኔጌቲቭ 3 ስለተቀነሰ አሁን ደግሞ በright hand side ወይም በቀኝ በኩልም ይሄው ስሌት መፈጸም አለበት ስለዚህ ሲቀነስ 3 እናደርጋለን ማለት ነው አሁን ምን ቀረን 3 እና 3 ሲቀነስ 3 ይጣፋል ወደ 0 ይቀየራል ስለዚህ በግራ በኩል ወይም በleft hand side 4x ወይም 4x ይቀረናል ሲቀነስ ኔጌቲቭ 1 ሲቀነስ 3 ደግሞ ስንት ይሆናል ኔጌቲቭ 1 ሲቀነስ 3 ኔጌቲቭ 4 ይሆናል ማለት ነው እና እቺ ያንሳል የምትለው ምልክትን ያለወጥናት ያው ኔጌቲቭ 3 ማለት 3 ነው የቀነስ ነው እንጂ በኔጌቲቭ ቁጥር አላባዛንም ወይም አላካፈልንም ስለዚህ ያንሳል የሚለው ምልክት ምንም ለውጥ አይኖረውም ማለት ነው እሺ አሁን እንቀጥል አሁን ሚለን 4x ያንሳል ከኔጌቲቭ 4 እኛ ግን ማወቅ የምንፈልገው የ4x ዋጋዎችን ሳይሆን የአንዷን x ዋጋ ነው ስለዚህ እቺን x ለብቻዋ ለማስቀረት በአራት እናካፍላለን ማለት ነው በዚህም በአራት እናካፍላለን በዚህም በአራት እናካፍላለን አሁንም እቺ ምልክት አትቀየርም ምክንያቱም ያካፈልንበት ቁጥር አራት ነው እና አራት ደግሞ ኔጌቲቭ ቁጥር ስላልሆነ ምንም ለውጥ እናሳይም ማለት ነው እዚች እቺ ምልክት ላይ ስለዚህ በፊት ስንሰራው እንደነበረው አራት ሲካፈል አራት አንድ ይሆንና የአንድ x ዋጋ ስንት ይሆናል ማለት ነው x ያንሳል ከኔጌቲቭ 4 ሲካፈል 4 ያው ኔጌቲቭ 1 ነው ስለዚህ ኔጌቲቭ 1 ይለናል ስለዚህ መልሳችን ወይም ሶሉሽን ሴታችን ይሄ ነው ማለት ነው ምን ማለት ነው ይሄ ከኔጌቲቭ 1 የሚያንሱ ቁጥሮች ይሄንን ኢንኢኳሊቲ ወይም ያለእኩልነት ይህንን የዚህን ቅድመ ሁኔታ ያረካሉ ማለት ነው ስለዚህ x ማንኛውም ቁጥር ከኔጌቲቭ 1 ያነሰ ማንኛውም ቁጥር ሊሆን ይችላል ማለት ነው እና ይህንን በሴት ኖቴሽን ብናስቀምጠው እንግዲህ ይህንን በፊት ስለተነጋገርንበት ብዙ እሱ ላይ አላተኩርም ስለዚህ ከኔጌቲቭ ኢንፊኒቲ ያው ኢንፊኒቲ ማለት ያው የቁጥር ዳር ማለት ነው በጣም ትልቅ ቁጥር እንግዲህ ቁጥር መጨረሻ ስለሌለው ይሄንን ሐሳብ የምንገልጸው እቺ ይበተኛች ስም ቁጥር በምትመስል ምልክት ነው ከኔጌቲቭ ኢንፊኒቲ ነው ምንላት በፊት እንደተነጋገር ነው እስከ ኔጌቲቭ 1 ማለት ነው ይሄ ማለት ከአንድ ያነሱ ቁጥሮች ነገር ግን እቺን ኔጌቲቭ 1 ማለት ነው ይቅርታ ኔጌቲቭ ከኔጌቲቭ 1 ያነሱ ቁጥሮችን ነው የምንጨምረው እቺ ኔጌቲቭ 1ን ግን አይጨምራትም ለዛም ነው ሁሌም የምናውቃት ቅንፍ የምናደርገው እንጂ ይሄ ስኩዌር ብራኬት የምንለው እንደዚህ አይነት ነገር የማንጠቀመው ማለት ነው ስለዚህ እሱን አንጠቀመም ስለዚህ በእንደዚህ መልኩ ሶሉሽን ሴታችንን ወይም የመልስ ስብስባችንን መግለጽ እንችላለን ማለት ነው አሁን ደግሞ ትንሽ ከበድ ያለ ጥያቄ እንስራ
አምስት ኤክስ ይበልጣል ከስምንት ኤክስ ሲደመር 27 ይለናል። እና ይህንን ኢኩዌሽኖች ላይ ወይም ደግሞ እኩልታዎች ላይ እንዳየ ነው ኤክሶቹን አንድ ላይ ማድረግ ግድ ይለናል። እና ይህንን አላማችንን ለማሳካት ምን ማድረግ አለብን ማለት ነው? ወደ ግራ ሁሉንም ለመሰብሰብ ማለት ነው ኤክሶቹን፣ ኤክስ ያለባቸውን ወይም ቫሪያብል ያለባቸውን ተርሞች አንድ ላይ ለማድረግ ከፈለግን ምንድን ነው የምናደርገው? ከራይት ሃንድ ሳይድ 8 ኤክስን ብንቀንስ ከሌፍት ሃንድ ሳይድ ወይም ከግራ በኩል ደግሞ 8 ኤክስን ብንቀንስ ምን ይሆናል? ምን ይሰጠናል? ይሄ ከዚህ በኩል 8 ኤክስ ሲቀነስ 8 ኤክስ ወደ 0 ይቀየርና አይደለም ወደ 0 ይቀየርና ከዛ እዚህ ጋር በሌፍት ሃንድ ሳይድ ወይም ደግሞ በግራ በኩል ደግሞ 5 ኤክስ ሲቀነስ 8 ኤክስ ይሆናል ማለት ነው። 5 ኤክስ ሲቀነስ 8 ኤክስ ያው 5 ሲቀነስ 8 ኔጌቲቭ 3 ነው። ስለዚህ ኔጌቲቭ 3 ኤክስ ይሆናል ማለት ነው። በምን በኩል? በግራ በኩል ማለት ነው። ኔጌቲቭ 3 ኤክስ ይበልጣል ከ27 ማለት ነው። አሁን እዚህ ላይ ነው እንግዲህ ልንሳሳት የምንችለው። እና ይሄ ምንድን ነው? የኤክስን ዋጋ ነው ፈልጉ የተባለው። የኤክስን ዋጋ ደግሞ ልክ እንደ ኢኩዌሽኖች ወይም እኩልነቶች ጥርት ያለ ዋጋ አይደለም፣ አንድ ዋጋ ብቻ አይደለም፣ የተለያዩ ዋጋዎች ሊሆኑ ይችላሉ። ስለዚህ ይህንን ሶሉሽን ሴት የኤክስን ሶሉሽን ሴት ለማግኘት ወይም የኤክስን ይህንን ያለ እኩልነት ሊያረኩ የሚችሉ የኤክስ ዋጋዎችን ለማግኘት ሲባል እቺ ኔጌቲቭ 3 የምትለዋን ማስወገድ አለብን። እቺን ኔጌቲቭ 3ን ለማስወገድ ደግሞ ይሄንን ሌፍት ሃንድ ሳይድ ወይም በግራ በኩል ያለውን ተርም በኔጌቲቭ 3 ማካፈል ይኖርብናል ማለት ነው። ግን በግራ በኩል ያደረግነው ሁሉ በቀኝ በኩል መፈጸም ስላለበት እዚህ ጋም በኔጌቲቭ 3 እናካፍላለን። አሁን x ለብቻዋ ቀረችልን ማለት ነው። ኔጌቲቭ 3 ሲካፈል ለኔጌቲቭ 3 ያው 1 ነው ይጣፋል። 27 ሲካፈል ለኔጌቲቭ 3 ደግሞ ኔጌቲቭ 9 ነው። ግን እንደዚህ ብለን ስራችንን ጨርሰናል ብንል ተሳስተናል። ለምን? የተሳሳትንበት ምክንያት ምንድን ነው? እቺ ይበልጣል የምትለዋ ምልክት ወደ ያንሳል መቀየር አለባት። ምክንያቱም ያካፈል ነው በኔጌቲቭ ቁጥር ስለሆነ፣ ስለዚህ እሷን መቀየር በፍጹም መርሳት የለብንም። እንደዚህ ይሆናል ማለት ነው። ኤክስ ያንሳል ከኔጌቲቭ 9 ይሆናል መልሳችን ማለት ነው። ይህንን በሴት ኖቴሽን ወይም ደግሞ በሴት አጠቃቀም ወይም በስብስቦች ነው መሰለኝ የሚባለው በአማርኛ፣ በስብስቦች ለማስቀመጥ ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 9 ያሉ ማንኛውም ቁጥሮች 9ን ግን አይጨምርም አይደለም፣ ምክንያቱም እኩል ይሆናል የሚለው ምልክት እዚች ጋ ሰረዟ የለችም። እና ከኔጌቲቭ ኢንፊኒቲ ወይም ከኔጌቲቭ የቁጥር ዳር እንበለው እስከ ኔጌቲቭ 9 ያሉ ቁጥሮች ኤክስን ወክለው ሊቀመጡ ይችላሉ። ስለዚህ ይሄ ሶሉሽን ሴታችን ነው ወይም መልሳችን ነው ማለት ነው። ይህንኑ ሀሳብ በነምበር ላይን ወይም በቁጥር መስመር ላይ ብናሳየው፣ ይሄ እንግዲህ ቁጥር መስመራችን ነው እንበል፣ ይሄ ኔጌቲቭ 9 ነው እንበል፣ ይሄ ኔጌቲቭ 8 ነው እንበል፣ ይሄ ኔጌቲቭ 10 ነው እንበል። እና ሶሉሽን ሴታችን የሚሆነው ትንሽ ተንጋዷል መስመሬ፣ ይቅርታ አድርጉልኝ፣ ቀጥ እንዳለ አስቡት። ይሄ እንግዲህ መልሳችን የሚሆነው ያው እዚች ጋር ክብ አደርግና፣ ግን እቺ ክብ አትደፈንም፣ ምክንያቱም መልሳችን ኔጌቲቭ 9ን አይጨምርም። ስለዚህ ኔጌቲቭ 9ን እንደማይጨምር የምናመለክተው ክቧን ባዶ ውስጧን ባዶ በማድረግ ነው። ግን ከዚህ ከኔጌቲቭ 9 ያነሱ ማንኛውም ቁጥሮች መልሳችን ሊሆኑ ስለሚችሉ ቀስታችንን እንደዚህ እናደርጋለን ማለት ነው። ስለዚህ የቁጥር መስመር ላይ ወይም ነምበር ላይን ላይ እንደዚህ አድርገን መልሳችንን መግለጽ እንችላለን ማለት ነው። አሁን ደግሞ ከቀደሙ እንዲያውም በደንብ የሚከብድ ጥያቄ ነው የተሰጠን። ግን ረዘም ያለ ቢሆንም ከባድ ነውም ብላችሁ ብዙ መደንገጥ አያስፈልገንም፣ ምክንያቱም ይህን ከዚህ በፊት ያየናቸው ሀሳቦች ነው አሁንም ተመልሰው የመጡት። ስለዚህ በተረጋጋ መንፈስ ለመስራት እንሞክር። አሁን በመጀመሪያ የሚታየን ይሄ
ቅንፍ ውስጥ ያሉ ተርሞች ናቸው እና ገና እንደዚህ አይነት ነገር ሲያጋጥመን በመጀመሪያ እነሱን ማቃለል ይኖርብናል። አሁን እንዴት ነው በመጀመሪያ ማድረግ ያለብን? ኔጌቲቭ 5 ነው አይደል እዚህ ጋር የሚለው? ኔጌቲቭ 5 ወይም ሲቀነስ 5 የሚለውን እዚህ ውስጥ ዲስትሪቢዩት ማድረግ አለብን ወይም ደግሞ ማሰራጨት አለብን። እንዴት አድርገን ነው እናደርገው? እቺኛዋን እንግዲህ እቺኛዋን በዚህ ማባዛት አለብን በዚህ ማባዛት አለብን። እቺኛዋን ሆቺ ደግሞ ፖዚቲቭ 2 ወይም ሲደመር 2 የምትለዋን እቺኛዋን ማለቴ ነው እሷንም ማሰራጨት አለብን። በዚህም ማባዛት አለብን በዚህም ማባዛት አለብን። ስለዚህ ባልነው መሰረት እስቲ የማቃለል ስራችንን እንጀምር። ስክሪፕቶ ቀለም ልቀይር ወይ አንጓዴ ላድርገው። 8x ይሆናል እሱ አይነካም። ኔጌቲቭ 5 ሲባዛ በ4x ኔጌቲቭ 20x ይሆናል። ኔጌቲቭ 5 ሲባዛ በ1 ኔጌቲቭ 5 ይሆናል። ከዛ ይበልጣል ወይም እኩል ይሆናል ይልና ከዛ ኔጌቲቭ 1 ሲደመር 8x ሲቀነስ 12 ይሆናል ማለት ነው። እንዴት ነው ይሄንን ያገኘሁት? ፖዚቲቭ 2 ወይም 2 ሲባዛ በ4x 8x ይሆናል። ፖዚቲቭ 2 ሲባዛ በ3 ኦ ተሳስቼ ነው ኔጌቲቭ 12 ያልኩት ኔጌቲቭ 6 ማለቴ ነው። ላጥፋውና ይሄንን ኔጌቲቭ 6 ላድርገው። አሁን እንግዲህ ከበፊቱ በጣም ተቃሎልኛል ማለት ነው። እና አሁን ግን ስራዬን አልጨረስኩም። እዚህ ጋር ላይክ ተርሞች ወይም አንድ አይነት ቫሪያብል ያላቸው ተርሞች አሉ። እነዚህን ላቃለል። 8x ሲቀነስ 20x ስንት ይሆናል? 8x ሲቀነስ 20x 12 ኔጌቲቭ 12x ይሆንና ሲቀነስ 5 ይበልጣል ወይም እኩል ይሆናል የሚለውን እንደግምና ከዛ አሁን እነዚህ ላይክ ተርሞቹ እነማን ናቸው? ይሄ ነው እነዚህ ሁለት ቁጥሮች ምንም አይነት ቫሪያብል ወይም ተለዋዋጭ ስለሌላቸው ኔጌቲቭ 1 ሲቀነስ 6 አድርገን ኔጌቲቭ 7 እንሄን እናስቀምጥና ከዛ ሲደመር 8x እቺኛዋ አትነካ። እሺ አሁን ምን ማድረግ አለብን? ኤክሶቻችንን አንድ ላይ ለመሰብሰብ መሞከር አለብን። በአንድ ጎን ብናደርጋቸው ወይም በተለይ ደግሞ በተለምዶ በሌፍት ሃንድ ሳይድ ወይም በግራ በኩል ስለሆነ የምናደርጋቸው ኤክሶቹን እዚህ ጋር ልናመጣቸው ይገባል። ስለዚህ እቺ 8x የምትለዋን ከራይት ሃንድ ሳይድ ወይም ከቀኝ በኩል ማስወገድ አለብን ማለት ነው። እሱን እንዴት ነው የምናደርገው? በመጀመሪያ ሲቀነስ 8x እናደርጋለን በቀኝ በኩል። ከዛ ሲቀነስ 8x እናደርጋለን በግራ በኩል። ስለዚህ 8x ሲቀነስ 8x ወደ 0 ይጣፋል፣ ምንም ችግር አይኖረንም። ከዛ ደግሞ በግራ በኩል ደግሞ ኔጌቲቭ 12x ሲቀነስ 8x ይመጣል። ኔጌቲቭ 12x ሲቀነስ 8x መልሱ ምንድን ነው? መልሱ ኔጌቲቭ 20x ነው። እቺኛዋ ግን ሲቀነስ 5 የምትለዋ አትነካም። ስለዚህ እዚህ ጋር ሲቀነስ 5 እንልና ይበልጣል ወይም እኩል ይሆናል ከኔጌቲቭ 7 ጋር። አሁን እንደውም የበለጠ ተቃሎልኛል። አሁን እንደገና ይሄንን የዚችን በሁሌም እንደወትሮ እንደምናደርገው እቺን የዚችን x ዋጋ ለማግኘት ይሄኛውን ተርም ኔጌቲቭ ሲቀነስ 5 የሚለውን ላስወግድ ይገባል ማለት ነው። እሷን ለማስወገድ ደግሞ እቺ ሲቀነስ 5 ያለችዋን ለማስወገድ ወደ 0 ለመቀየር ማለት ነው ለማስወገድ ስል 5ን መደመር አለብኝ ማለት ነው። ስለዚህ በግራ በኩል ወይም በሌፍት ሃንድ ሳይድ ኔን 5ን እደምራለሁ። ከዛ በግራ በኩል የተፈጸመው ሁሉ በቀኝ በኩል መፈጸም ስላለበት ሲደመር 5 ብዬ እዚህ ጋር ማስቀምጣለሁ። ስለዚህ 5 ኔጌቲቭ 5 ሲደመር 5 ወደ 0 ይቀየራል። ከዛ ኔጌቲቭ 20x ይበልጣል ወይም እኩል ይሆናል ከኔጌቲቭ 7 ሲደመር 5። ኔጌቲቭ 7 ሲደመር 5 ምንድን ነው መልሱ? ኔጌቲቭ 2።
አሁን እንግዲህ ብዙ ተቃሎልኛል እና የኤክስን ዋጋ ለማግኘት ወይም ኤክስን ወክሎ ሊቀመጡ የሚችሉ ቁጥሮችን ለማግኘት በኔጌቲቭ 20 ማካፈል ብቻ ነው የሚጠበቅብኝ። ስለዚህ በኔጌቲቭ 20 left hand side-ን ወይም ደግሞ በግራ በኩል ያለውን አካፍላለሁ፣ በቀኝ በኩልም በኔጌቲቭ 20 አካፍላለሁ። አሁን እዚህ ጋር ነው ለነሳሳት የምንችለው። ስለዚህ በጣም ልብ ማለት አለብን። እዚህ ጋር ኔጌቲቭ 20 ሲካፈል ለኔጌቲቭ 20 ያው አንድ ነው የሚሆነው። ስለዚህ x ለብቻዋ ትቀራለች። ኔጌቲቭ 2 ሲካፈል ለ 20 ያው ኔጌቲቮቹ ይጣፉና እቺ ለሁለት ስትካፈል ላዕሏ ወይም ኑሜሬተሯ ለሁለት ስትካፈል አንድ ትሆናለች። 20 እቺ ደግሞ ለሁለት ስትካፈል 10 ትሆናለች። ነገር ግን እኛ ያካፈል ነው በኔጌቲቭ 20 ነው አይደል? ይሄንን ኢኩዌሽን ያካፈል ነው በኔጌቲቭ 20 ነው። እና በኔጌቲቭ ቁጥሮች ስናካፍል ወይም ስናባዛ ያለኩልነት ላይ ወይም ኢንኢኳሊቲ ላይ እቺኛዋ ምልክት መለወጥ አለባት። ወደ እዚችኛዋ ምልክት ትለወጣለች ማለት ነው። ስለዚህ x ያንሳል ወይም እኩል ይሆናል 1/10 ይሆናል ማለት ነው መልሱ። አሁን ይሄ ከሆነ መልሳችን በሴት ኖቴሽን ለማስቀመጥ ከፈለግን ከኔጌቲቭ ኢንፊኒቲ እስከ ፖዚቲቭ 1/10 እና በስኩዌር ብራኬት ኖቴሽን ማስቀመጣት። ለምንድን ነው በስኩዌር ብራኬት ማስቀመጣት? ይሄ እነዚህ ቁጥሮች ከኔጌቲቭ ኢንፊኒቲ እስከ 1/10 ያሉት ቁጥሮች እሷንም ይጨምራሉ። ለምን? x ያንሳል ወይም እኩል ይሆናል ስላለን ይሄኛው እቺ 1/10 የምትለዋ ቁጥር x-ንም እሷም ራሷ x-ንን ወክላ ለመቀመጥ ስለምትችል እሱን ለማሳየት ነው እንደዛ የምናደርገው ማለት ነው። ስለዚህ ስኩዌር ብራኬት ወይም ደግሞ አራት ማዕዘን የሚመስል ቅንፍ እዚህ ጋር እናስቀምጣለን። አሁን ይሄንኑ መልስ ይሄንኑ ሐሳብ በቁጥር መስመር ላይ ወይም በነምበር ላይን ላይ አሳዩ ብንባል ይሄ የቁጥር መስመሬ ቢሆን ይሄ 0 ቢሆን ይሄ 1 ቢሆን 1/10 ወደ እዚህ አካባቢ ነው የሚገኘው። ስለዚህ 1/10ን እዚህ ጋር አድርገውና ወይም ከስር እዚህ ጋር ጻፈው 1/10 እዚህ ጋር ቢሆን እሷኑ ስለሚ ሶሉሽን ሴታችን ወይም ደግሞ የመልስ ስብስባችን እቺኛዋንም እቺን 1/10 የምትለዋንም ስለሚወክል እሷን እዚች ጋር ክብ አድርጌ እደፍናታለሁ ክቧን ማለት ነው። ክቧን ደፍኜ ቀስቴን ደግሞ ያንሳል ስለሚል ይሄ መልሳችን የኤክስ ዋጋ ከዚች ቁጥር ያንሳል ስላለን ያንሳል ማለት ያው ይሄኛው ምልክት ነው። እቺ ምልክት አፏን ወደ ኤክስ ስላልከፈተች ያንሳል የሚለውን ሐሳብ ነው የምትገልጸው። ስለዚህ ይሄ ቀስቱን ወደ ግራ እንዲያመለክት አደርጋለሁ ማለት ነው። እና ይሄ እንግዲህ ማለት በደፈናው እንደዚህ ብለን ጥያቄውን መለስ ነው እንጂ አሁን የመጀመሪያው ኢኳሽናችን ላይ ማለት ነው ይሄ በሰማያዊ የተጻፈው ኢኳሽን አልኩታል ተሳስቼ ነው የኢንኢኳሊቲ ማለት ነው ያለኩልነት ማለት ነው። ለምን ይሄ እኩል ይሆናል የሚል ምልክት ስለሌለ ይሄ የሂሳባዊ አረፍተ ነገር እኩልታ ወይም ኢኳሽን አይደለም ይሄ ኢንኢኳሊቲ ነው። ይቅርታ ተሳሳትኩ። እና ይሄ የሚነግረን ምንድነው እሱ ራሱ ማንኛውም ከኔጌቲቭ 1 ማለት ከፖዚቲቭ 1/10 ጀምሮ ያሉት ማንኛውም ቁጥሮች ይሄንን ያለኩልነት ሊያሟሉ ይችላሉ። ስለዚህ ለምሳሌ 0ን አድርገን ብንሞክረው በx ፋንታ 0ን ብናደርግ ይሄኛው ያለኩልነት ሊሰራል ማለት ነው። ገብቷችኋል አይደለ? ሞክሩት እስቲ። ይሄኛው ወደ 0 ይቀየራል። x በx ፋንታ ማንኛውንም x ባየን ቁጥር በ0 ብንተካው በቀኝ ማለት በግራ በኩል ያለው ቁጥር ሁሌም ቢሆን ይበልጣል ወይም እኩል ይሆናል ከቀኝ ያለው። ይሄንን እንደ የቤት ስራ እንድታዩት መክራለሁ።